ጆ ጆ አንቺ ልጅ በቃ ተይኝ፣ በእናትሽ አታስጨንቅኝ። አባልገኸኝ ታውከኝ፣ አላሳዝንህም? እንዴት ለምኜሽ እንዳገኘሁሽ ታውቂያለሽ? ነግሬህ ነበረ እኮ ትጠላኛለህ፣ ትንቀኛለህ ብዬ። እንኳን ዘንቦብሽ ድሮም ጤዛነሽ አሉ። ድሮስ መች ወደድኩሽ? አሁንማ ካገኘሁሽ በኋላ እንዴት እንዳንቀሸቀሽኝ። አንተ አይደለህም ጥፋተኛ። ተቀድመሻል። የተቀደሰ ስጋ ለውሻ አይሰጥም። ራስሽን ንቀሽ አስናቅሽ። አንተም ላታገባት አባለካት። እኔማ ወንድ ነኝ፣ የምፈልገውን አገኘው። ወንድነት በዝሙት አይለካም። ቆሽሻ አቆሸሽካት። ድንግልናዋን ብቻ አይደለም የወሰድከው፣ ክብሯንም ልቧንም ጭንቅላቷንም ነው የወሰድከው። ከቻልክ ክብሯንም ልቧንም አግብተህ መልስላት። አንተ ትቀልዳለህ። እሱንማ ማድረግ አልችልም። ነግረኸኝ ነበር እኮ፣ ግን እኔ የሞኙን ታሪክ ደገምኩት። ሰው ሆኖ ማይሳሳት የለም፣ ብረት ሆኖ ማይዝግ የለም። አንቺም ካለፈው ስተትሽ ተምረሽ ነገ ላይ ያንን ስተትሽን አትድገሚ። ሹፌር ነኝ ላለ ሁሉ መኪና አይሰጥም። አመሰግናለሁ ምሩዬ። ቢሆን ባልሽን ከነ ክብርሽ ነበር ማግባት የነበረብሽ። ካልሆነ ግን ካም በኋላ ራስሽን ጠብቂ።